ጥላሁን ማስረሻው ለጻድቅ እድሜው ስንት ነው? እኔ 82 አመት ነው። የት ባይታከበል? ያብዶ ጨርጨር ውስጥ ነው። ምራባ ምራባ አርቴ ማለት ነው። አብዶ ሸምበቆ ይባላል። ልጆች ሆነን ያው ከብት ጠበቃ ያው እንትን ነበረ። ከዛ አሁን ከተማ ለመድን ይገርማል። እስከ ስንት አመት ነው ሩዛ? አንድ ቆይቻለሁ። ብዙ አመት ተጃለሁ። አንደኛ ደረጃንም ጨርሼ ወደ ድሬዳዋ መጣን። እሺ። ከድሬዳዋ ደግሞ ወደ ሀረር ቲቲአይ ተመገባሁ። ቲቲአይ? አዎ፣ ከሀረር ቲቲአይ ወደ ትጨርስ በ1958 ዓመተ ምህረት ወደ ኤርትራ ሀገር ሄድኩኝ። የመጀመሪያ ምርጫዬ ነው። እዛ 6 ዓመት ሰራሁኝ። ከዛ ደግሞ ወደ መሀል ሀገር ሆርሙ ሞላ። የት ማለት ነው? እኔ ከኤርትራ ወዴት መጡ? ከኤርትራ ወደ ሀረር ከተማ። ሀረር ከተማ እንደመጣሁ እጣ ነሳሁን፣ ድሬዳዋ ደረሰኝ። እዚህ 30 ዓመት አገለገልኩ። በድምሩ 36 ዓመት በመምህርነት አገልግዬ ጡረታ ወጣሁ በ1994 ዓመት ነው። 1994 ጀምሮ እስካሁን ድረስ አሁን ጡረታ ላይ ነው። አሁን ጡረታ ላይ ነኝ። እርስዎን የሚያውቀው በአምባ ኢትዮጵያ ቴሌቪዥን አይቼዎታለሁ፣ በአካልም እዚህ ድሬዳዋ ላይ እንም በኃይለኛ ፀሐይ ሰዓትም ሊሆን ይችላል፣ በረድ ባለ ሰዓት፣ በተለያየ ሰዓት ብቻ እርስዎ ማሊያ ለብሰው ሲሮጡ አይዎታለሁ፣ በዚህ እድሜው ጭምር ማለት ነው። እና በቴሌቪዥን ታላቁ ሩጫ ላይ ሲወዳደሩ እንደዚሁ ትናለ እዚህ ድሬዳዋ ብዙ ሰው ያውቀዎታል ብዬ አስባለሁ። እና ይሄ አትሌቲክሱን መቼ ጀመሩት? እስኪ ስለ አትሌቲክስ። ቀደም ሲል የብስክሌት ነበር፣ ብስክሌት እንጋለብ ነበረ። ከዛ ከድሬዳዋ አዲስ አበባ ድረስ በብስክሌት ሄደናል። በ1970 ዓመተ ምህረት ብስክሌት በፕሮፌሽናል ደረጃ ነው የተወዳደሩት? ክለብ ውስጥ ገብተው ነው ወይስ እንዲሁ ለእንትን ውድድር እንገባ ነበር? አዲስ አበባ ድሬዳዋ ነው ክለቡ። ዋና አሸንፍም ድሬዳዋ ነው ክለብ ተወዳድረዋል። ኦኬ። በእነ ጀማሮ ጎራ ጊዜ ደርሰዋል፣ በእነ ሰለሞን ጊዜ። አዎ፣ እነሱ ነው አብረን ነበርና እኛ ከእነሱ ጋር ነበሩ። ከእነሱ ጋር ሁሉ ቢደርሰን ቤተክርስቲያኑ ዞር እዚያ ስር ዙር እንዞር ነበር። ከድሬዳዋ ተነስተው ቁልቢ ድረስ ቁልቢን ዞረን ጋራውን ወጣችሁ? ደንገጎ ዞረን መተን እዚያ ስር ዙር እዚሁ ከዚራው ዞረናል። ስውስ ይለኛል። ከባድ ነው እሱ። በጣም ከባድ ነው። እና እስኪ ብስክሌት ምን ምን ውጤት አለት ወይ ምን ምን ትዝታ አለት? ሽልማት አበረታታት ነው ያው። ነሐስ ሜዳሊያ አለኝ። ከዛ ወዲህ ደንታም የለኝ። እኔ ዋናው እንትኑ ነው መካፈሉ ደስ የሚለ ልጆቹ ማበረታታት። አየህ አንተን ሲያው ብዙ ወጣቶች እንትን ይላሉ፣ ይንቀሳቀሳል። አሁን በዛን ዘመን ብስክሌት ሩጫ ጊዜ ብዙዎቹ በቀይ ሽብር አልቀዋል። እዚህ ስፖርት ውስጥ የነበሩ ግን ምንም ሳይነካቸው ደህና አምልጠው ከዚህ ከንትን ወጥተዋል። እና ግሩም ነው አየህ፣ በስፖርት ዙሪያ መዞር እና በዛ በጦርነት ወስማለ ጊዜ ሁሉ ተኩስ ደንታ አይሰጠንም። እኔ ነበር ጠንገጎን እያለፍን እና ብስክሌት ውድድር እንደዚህ ነው። ግን ሩጫው ይሻላል። ስንት ዓመት ብስክሌት ላይ ቆይ? ቆያል። አሁን በትክክል ይሄ ከዚህ ከዚህ ብዬ ልነግርህ አልችልም፣ አላስታውሰውም። 10 ዓመት ይሆናል የቆዩበት? ይሆናል። እና ሩጫውንስ መቼ ጀመሩት? ሩጫውን ሩጫውን የጀመርኩት በቃ በዚሁ በእንትኑ ነው፣ በታላቁ ሩጫ ሰበብ ነው። ያኔን የጀመሩት? አዎ። ኦኬ። እድሜ ከገፋ በኋላ ማለት ነው የጀመሩት? እንጨርስ ነበር። አስር ሺውን ይጨርሱ ነበር። ይገረማሉ ብዙዎች። በስንት ዓመቶ ማለት ነው የጀመሩት? እንግዲህ አላስታውሰው። ስልሳዎቹ እንግዲህ ከአስር ዓመት በላይ ይሆናል አይደል? ታላቁ ሩጫ ሩጫ አሁንም ሩጫ ነው የምሮጠው። ደስ ይላል። አሁን በማለዳ ነው እንዳልነው፣ በሌሊት በፀሐይ በጠራራ ፀሐይ መሮጥ ትቻለ። በማለዳ ተነስተን ሮጠን ሰው ሳያል ጨርሰን ቁጭ እንላለን። አሁንም ይሮጣሉ? አዎ። እስከ ስንት ኪሎ ሜትር ይሮጣሉ በቀን?
ያው 10 ኪሎ ሜትር ከመደብቻውና እንትንላለ በየቀኑ ይሮጣሉ 10 ኪሎ ሜትር እንደዱር አይደለ የቀረውን ቤት ውስጥ ልምድ እናረጋ ሰውነታችን እንትንላለን በሳምንት ሁለት ብሎ ጥሮ በቃ የፀሐይ ውድድሩ ግን እኔ እስከ ቅርብ ጊዜ ድረስ አይቼው ነበር የፀሐይ ውድድሩን ትቼዋለሁ አሁን ከቅርብ ጊዜ ወዲህ ማለት ነው ያደክማል አዎ አሁን ምን አተረፍኩበት ይላሉ በዚህ በብስክሌቱም በሩጫው በጣም ደስ የሚል ነው ህይወት ጤና ነኝ ምንም ችግር የለብኝ ብዙዎች አሁን ስኳር ደም ግፊት ምናምን ምንም የለብኝ ተመስገን ነው አንድ ነገር የለብኝም በዚህ ስፖርቱ በጣም ጠቅሞኛል ወዳጅነትም ከልጆች ጋር ብዙዎቹን አውቃቸዋለሁ ያውቁኛል ሰላም ነን ያከብሩኛል ብዙ ያውቀኛል ድሬዳዋ እኔንም ማያውቅ የለም እኛ ሯጩ ነው የሚሉኝ እኛ ሯጩ እና በዚህ መልክ ነው ድሬዳዋ አሁንም እንሮጣለን ሰላሙ ሲመጣ መሮጥን አላቋርጥም ደህና እስከሆንኩ ድረስ መጨረሻም ቦታ የታላቁ ሩጫ ከተዘጋጀው አሁንም ከዛ ይሳተፋሉ ማለት ነው እስኪ ስለ ቤተሰቦ ስንገሩኝ ልጆች የልጅ ልጆች አይተዋል አሉ ሁሉም ተሰማቸው ወደ የሰራቸው በትዳር ላይ ያሉ አሉ ልጅ ልጅም አለኝ አዲስ አበባ ሁሉም የራሳቸውን ስራ እየሰሩ ነው እኔ ያለሁ ብቻዬን ነው አሁን ልጅ አሁን ከእርሶ ለዚህ ለወጣቱ የሚያስተላልፉት መልእክት ወይ ለወጣቱ ብቻ ሳይሆን በእርሶ እድሜ ላሉ ለጎልማሳ ሰዎች ምንድን ነው የሚያስተምሩ? ሁሉም ገብቶታል ስፖርት ለጤና እውነት ለደህንና ለጤና በጣም አስፈላጊ እንደሆነ ተገንዝቧል የታመሙት ካልሆኑ በስተቀር መሮጥ ይቻላል የስፖርት ባለሙያዎችን እንትን እየጠየቁ ምን መደረግ እንዳለበት ይህንን ትያሉ ቀስ በቀስ ልምዱን እንዲያደርጉ ጥሩ ነው ነው የምለው እኔ ኢትዮ ኤርትራ ቲሸርት ነው የለበሱት ኢትዮ ኤርትራ እዛ ምን ትዝታ አለሁት ምን ትዝታ አለሁት ኤርትራ በጣም ግሩ ከተማ ነው እና እኔ የተመደብኩት ንፋሲድን ሎላንድ በጣም ዝቅተኛ ቦታ ላይ ነው ከከተማው ጻራ ዘለ ሆኖ እኛ ወረድን ቁልቁል እንደምጽዋ አካባቢ ነው እኛ እንደዚህ መሆኑን አናቀም ያን ጊዜ ግን አስደነገጠ እንደ ምን ውስጥ ነው ምን ይሄድን ያለ ነው ብለ እየደነገጥ በኋላ ስንለምደው በቃ ተስማማን አስመራ አትግረኛ ይችላሉ አሁን ሩብ እስኪ ለኤርትራ ህዝብ እስኪ መልእክት አስተላልፈ እንደምትሆኑ ኤርትራ ህዝብ ኤርትራ ጥቡቅ ከተማ ያ ታይ ልክ ነግረካ እና በእውነቱ ቅድመ አብዚ ዘነብራዩ ጊዜ በጣም ጥቡቅ እጅ ግን አይደንት ነው እንዴት እንደ አይፈልጥን ብዙ የቀነላይ